የሰው ድርሻ በቤተ ክርስቲያን መስራታ ውስጥ ምን ያክል አስተዋጽኦ ነው ብለህ ብትጠይቀኝ ዜሮ። ቤተ ክርስቲያን በዚህ ዓለም ላይ ተፈላጊ የሚያደርጋት መልእክት ስላላት ብቻ ነው። አሁን ያለንበትን ነገር ማየት የግድ ያስፈልጋል። ቤተ ክርስቲያን ብለን የምንለው ምንድነው? በቤተ ክርስቲያን ውስጥ ባለራእይና መስራች የሚባለው መጽሐፍ ቅዱሳዊ ኢ-መጽሃፍ ቅዱሳዊ መበተን የመጽሐፍ ቅዱስ ባህሪ ነው። እኛ የተጠራ ነው ተሰብስበን ልንበተን ነው እንጂ ተሰብስበን ልንሰበሰብ ብቻ አይደለም። ሲጀመር ቤተ ክርስቲያን ስንል ምናስበው ያንን ተቋምና ወይም ግለሰብ ሊሆን ይችላል በሐሳባችን ይመጣል። እንዴት ነው ይሄን እናዛመደው? የየራሳችንን ሱፐርስታሮች የየራሳችንን ታዋቂ ዝነኛ ግለሰቦችን ፈጣጥርንና በእነሱ ዙሪያ መሰብሰብ ጀመርን። ያ ኢ-መጽሃፍ ቅዱስ አንድ ሰው ተሰደደ ሲል ከምን ማለት ነው? ወይም ስደት ገጠመው ስንል ምን ይያልን ነው? እንዴት ነው ምን ተረጉመው? ሶስት አይነት ክርስቲያኖች አሉ ላሉ ነው ብዙ ጊዜ። አንዳንዶች ገና ወደ ፈተና ለመግባት እየተንደረደሩ ያሉ፣ አንዳንዶች ፈተና መሃል እሳት መሃል ያሉ ናቸው፣ አንዳንዶች ፈተና ጨርሰው ለሌላኛው እየተዘጋጁ ያሉ ናቸው። ከዚህ ሶስቱ ነፃ የሆነ የለም።